እሺ እንዴት ነው አሁን ይሰራ ነው? ትራንስፖዛችን ማይነሱ ነው ወሎ ነው ወሎ ቢት ከዛ ዋናው ፓርት ኩራት ኩራት አለ ብኩራስ ምን አለ እመካለው እኔ ብመካስ ምን አለ እኝ ሊል ሲባል ዲዲ ነው የምታደርጉት ማለት ነው። ይሄን ነው ብዙ ጊዜ ሙዚቀኞች የሚቸገሩት ፓርት አለና እዚህ ጋር ወይ ዳዳዳዳዳ ወይ ምናምን ኢሌ የሚያርፍ አይመስላቸውም። ኢሌ ነው የሚያርፈው ግን ኢሌ ነው የሚያርፈው። ያ ማለት ስንት ጊዜ ነው? እንደዚህ በቁጥር ሳይሆን ላላላላላላ በቃ አላ ይታወቃችኋል። እና ታረጉና ደግሞ ወዲያው ነው የምትገቡት ማለት ነው። ያስተጃጀብ ነው እና ኤፍ ጂ ከዛ ኤፍ ጂ በቃ ይሄ አስተጃጀቦች ፓርት ነው። አለልኝ ለኔ ያለ መኖሲ ይቀየራል ማለት ነው። ይገርም ታጅቡ ለራሱ በጣም ነው የሚያምረው። በጣም መዝሙሩ ያምራል። ይሄ በቃ በዘመናዊ ቴክኒክ የተጫወትኩት መንገድ ነው እና በዚህ መልኩ ብታጅቡ ይህንን መዝሙር አሪፍ ነው። ይሄ መጀመሪያ ፓርት ነው። ከዛ ኩራት ኩራት አለኝ ቱ ታይምስ ዋን። ከዛ ጠብቃችሁ ካላችሁ በኋላ ኃይለኛው ኤፍ ጂ እንደዚህ ይህንን ከተጫወታችሁ በጣም የሚያምር
ነው። ስለተታተላችሁን ከልብ አመሰግናለሁ። መልካም ቀን መልካም ምሽት ይሁንላችሁ።